በዚህ ቪዲዮ ለሶሻል ሳይንስ ተማሪዎች ብቻ የሚሰጡ የሶሻል ሳይንስ ዲፓርትመንቶችን በአብዛኞቹ ዩኒቨርሲቲዎች ኮመን ሆኖ የሚሰጡ የሶሻል ሳይንስ ዲፓርትመንቶችን የምነግራችሁ ይሆናል። የሶሻል ሳይንስ ዲፓርትመንቶችን በዋናነት በአራት ካታጎሪ ነው የከፈልኳቸው። የመጀመሪያው ሶሻል ሳይንስ፣ ከዛ ሎ አለ፣ ሂውማኒቲ ኤንድ ላንጉጅ፣ በመቀጠል ደግሞ ቢዝነስ ኤንድ ኢኮኖሚክስ በሚለው በአራት ዋና ዋና ካታጎሪ ከፍያቸዋለሁ። በመቀጠል በእያንዳንዱ ካታጎሪ ውስጥ እነማን ዲፓርትመንቶች ይሰጣሉ፣ እነዚህ ለመማር ምን ያክል ጊዜ ይወስዳሉ፣ የምትሰሯቸው የስራ መስኮችስ ምንድን ናቸው፣ ከተመረቃችሁ በኋላ የሚሉትንም አያይዤ የምነግራችሁ ይሆናል። የመጀመሪያው ሶሻል ሳይንስ ካታጎሪ ሲሆን በዚህ በሶሻል ሳይንስ ካታጎሪ የምናገኘው የመጀመሪያው ፖለቲካል ሳይንስ ነው። እንግዲህ እንደምታውቁት ፖለቲካል ሳይንስ የተማረ ተማሪ ማስትሬቱን ወይም የመጀመሪያ ዲግሪውን እንደያዘ ሊሰማራበት የሚችለው የስራ መስክ ፖለቲካ ውስጥ ነው። የፖለቲካ ተንታኝ ሊሆን ይችላል። ሀገራዊ በሆኑ ጉዳዮች፣ ፖለቲካዊ በሆኑ ጉዳዮች አማካሪ ወይም ተንታኝ ሆኖ የስራ መስክ ሊኖረው ይችላል ማለት ነው። እና ፖለቲካል ሳይንስን ለመማር ምን ያክል ጊዜ ይወስዳል ስንል ፖለቲካል ሳይንስ ፍሬሽማንን ኮርስ ጨምሮ 4 ዓመት ብቻ ነው የሚወስድባችሁ። በዚሁ በሶሻል ሳይንስ ካታጎሪ ስር የምናገኘው ሌላኛው ዲፓርትመንት ፐብሊክ ሪሌሽን ነው። ፐብሊክ ሪሌሽን ማለት የህዝብ ግንኙነት ማለት ነው። ይሄ ከኮሚኒኬሽን ጋር የተያያዙ የተወሰነ ኮርሶቹ ቢሆን ከጆርናሊዝም ጋር የሚገናኙ ናቸው እና ፐብሊክ ሪሌሽን የህዝብ ግንኙነት ነው። ይሄ ከግንኙነት ጋር የተያያዘ ከውጭ ጉዳይ ነገሮች ጋር የተያያዘ እያንዳንዱ ድርጅት ፐብሊክ ሪሌሽን ያስፈልገዋል። የህዝብ ግንኙነት ክፍል የሚባል ቢሮ አለ እና እነሱ ቢሮዎች ላይ ተቀጥረው የሚሰሩ ናቸው ፐብሊክ ሪሌሽን የተማሩ ተማሪዎች። ፐብሊክ ሪሌሽንም ልክ እንደ ፖለቲካል ሳይንስ ፍሬሽማን ኮርስን ጨምሮ 4 ዓመት ብቻ ይፈጃል። በዚህ ካታጎሪ በሶሻል ሳይንስ ካታጎሪ ሌላኛው ኮርስ ጆርናሊዝም ነው። ጆርናሊዝም የጋዜጠኝነት ትምህርት ነው። ጋዜጠኛ የት እንደሚሰራ ለእናንተ መንገር አያስፈልግም እና የጆርናሊዝም ኮርስም 4 ዓመት ብቻ ነው የሚፈጀው። በዚሁ ካታጎሪ ሌሎችም ስንመለከት አፕላይድ ጂኦግራፊ፣ አፕላይድ ሂስትሪ እናገኛለን። እነዚህ አፕላይድ ጂኦግራፊ፣ አፕላይድ ሂስትሪ በሶሻል ሳይንስ ካታጎሪ ስር ነው የሚገኙት። እነዚህን የተማረ ተማሪ ጀስት ድሮ ሲማሩ የነበረው ጂኦግራፊን አስፍቶ ድሮ ሲማር የነበረውን ሂስትሪን አስፍቶ መማር ማለት ነው እና እነዚህን ከተማረ ጂኦግራፊን ከተማረ በጣም ከገፋበት እስከ ዶክትሬት እስከ ፕሮፌሰር ከደረሰ ምርጥ ጂኦግራፈር ይሆናል። ጥሩ ስራዎችን ያገኛል ማለት ነው። በሂስትሪ በኩል ስንመጣ የታሪክ ተመራማሪ፣ የታሪክ አጥኚዎችን መሆንን ጨምሮ በተለይም መምህርነት ቋሚ ስራቸው ይሆናል። ለእነዚህ ለሁለቱ ዲፓርትመንቶች በሶሻል ሳይንስ ካታጎሪ የምናገኘው ሌላኛው ሰብጀክት ሶሻል ወርክ ነው። ሶሻል ወርክ ከጊዜ ወደ ጊዜ በጣም ተፈላጊነቱ እየጨመረ ያለ ትምህርት ነው። ሁሉም እነዚህ በሶሻል ሳይንስ ስር የሚካተቱት አሁን የነገርኳቸው ያሉ ትምህርቶች በሙሉ 4 ዓመት ነው የሚወስዱት። ፍሬሽማንን ጨምሮ 4 ዓመት ነው የምትጨርሷቸው። ሶሻል ወርክ ልክ ምንድን ነው ፎከስ አድርጎ የሚሰራው ማህበረሰብ ላይ ነው። በአማርኛው ማህበራዊ ስራ ዘርፍ ተብሎ የሚጠራው የስራ ክፍል ነው እና ይሄ ሶሻል ወርክ የሚባለው ኤንጂኦዎች ላይ፣ አንዳንድ መንግስታዊ ተቋማቶች ላይ ተፈላጊነት ያለው ቦታ ነው። በዚሁ ስር የምናገኘው ፓድም ነው። ፓድም ወይም ደግሞ ፐብሊክ አድሚኒስትሬሽን ኤንድ ማኔጅመንትን እናገኛለን። ፐብሊክ አድሚኒስትሬሽን የሰው ሀብት ቁጥጥር ወይም የሰው ሀብት አስተዳደር ልማት ክፍል ማለት ነው እና ፐብሊክ አድሚኒስትሬሽን ኤንድ ዲቨሎፕመንት ማኔጅመንት ነው ሙሉ ሲነበብ፣ ፓድም እየተባለ ይታወቃል። ይህም ቢሆን ተፈላጊነት ያለው ነው። አብዛኞቹ የመንግስት ተቋማት ላይ እነዚህ ባለስልጣን የሚሆኑት ፓድም የተማሩ ናቸው። አብዛኞቹ ፓድም የተማሩ ናቸው እና ከንቲባነትን ጨምሮ ብዙ ብዙ የመንግስት ሹመኞች በፓድም ያልፋሉ። በዚህ ዘርፍ በሶሻል ሳይንስ ዘርፍ የምናገኘው የመጨረሻው ክፍል ቲያትሪካል አርት ነው። ቲያትሪካል አርት ከጥበብ ጋር የተያዙ ኮንሴፕቶችን የምትማሩበት ከትወና ጋር የተያዙ ትምህርቶችን የምታገኙበት ነው እና ይሄ ልክ እንደሌሎቹ 4 ዓመት ይወስዳሉ። ከወጣችሁ በኋላ ፊልም ልትሰሩ ትችላላችሁ። የተለያዩ
ቦታዎች ላይ ተዋንያን ልትሆኑ ትችላላችሁ፣ የማስታወቂያ ባለሙያዎች ልትሆኑ ትችላላችሁ። ይህ የመጀመሪያው ዘርፍ ነው። በሶሻል ሳይንስ የመጀመሪያው ዘርፍ ሶሻል ሳይንስ ብለን ፖለቲካል ሳይንስ፣ ፐብሊክ ሪሌሽን፣ ጆርናሊዝም፣ አፕላይድ ጂኦግራፊ፣ ሂስትሪ፣ ሶሻል ወርክ፣ ፐብሊክ አድሚኒስትሬሽን፣ ቲያትሪካል አርት እነዚህን አይተናል። ሁለተኛው ካታጎሪ ሎ ነው። ሎ እንደምታውቁት ህግ ነው እና ብቻውን የቻለ በተለያዩ ዩኒቨርሲቲዎች ራሱን ችሎ የሚሰጥ ነው። ልክ እንደ ሄልዝ፣ ልክ እንደ ሂውማኒቲ ራሱን ችሎ የሚሰጥ ስኩል ነው እና ስኩል ኦፍ ሎ ላይ ስንመጣ በዚህ ስር የሚካተቱ ያው ሎ ተብሎ ነው የምትማሩት። 6 ዓመት ነው የሚወስደው ሎውን ለመማር። ከሌሎቹም ትንሽ ኮምፒቴሽን አለው። ወደዚህ ለመግባትም ፍሬሽማን ኮርስ ጨርሳችሁ ሲኦሲ ያስፈልጋቸዋል። ሲኦሲ ተፈትናችሁ ማለፍ አለባችሁ እና ከፍ ያለ ውጤት ይጠይቃል። 6 ዓመት ነው። ከወጣችሁ በኋላ ጠበቃ ልትሆኑ ትችላላችሁ፣ የህግ አማካሪ ልትሆኑ ትችላላችሁ፣ ዳኛ ልትሆኑ ትችላላችሁ። ሌሎች ተያያዥ ሙያዎችንም አቃቢ ህግ ምናምን ሎውን ተምራችሁ ነው መሆን የምትችሉት ማለት ነው። ወደ ሶስተኛው ካታጎሪ ስናልፍ ሂውማኒቲ ኤንድ ላንጉዌጅን እኛ ባንድ ነው ያደረግነው። ለየብቻ ይፈነትኗቸዋል አብዛኞቹ፣ ግን እኛ ለእናንተ ለማስተላለፍ እንዲመች ነው ባንድ ያደረግናቸው እነዚህ። በሂውማኒቲ ኤንድ ላንጉዌጅ ስር የመጀመሪያው ሳይኮሎጂ ነው የምናገኘው። ሳይኮሎጂ ማለት ምንድን ነው? ይሄ ሰዎችን ማማከር የስነ ልቦና አማካሪ የተባሉ በአማርኛ የሚጠሩት ናቸው ሳይኮሎጂስት። እና አንድ ተማሪ ሳይኮሎጂስት ለመሆን 4 ዓመት መማር አለበት። በሁሉም ግቢ አይሰጥም ሳይኮሎጂ፣ አንዳንድ ቦታዎች ላይ ነው የሚሰጡት። እነሱን ግቢዎች ደግሞ ቴሌግራም ቻናላችን ላይ ፍሬሽማን ትሪስ እየተናገር እንደሆነ በጽሁፍ እያንዳንዱ ዲፓርትመንቶች የት ይሰጣሉ፣ ምን ይመስላሉ የሚለውን በጽሁፍ እያቀረብንላችሁ ነው። ቴሌግራም ቻናላችን ዲስክሪፕሽን ቦክስ እና ኮሜንት መጀመሪያው ቦታ ላይ ስለምናስቀምጥ እሱን እንድታዩት እና ሳይኮሎጂ ይህንን ይመስላል። 4 ዓመት ነው። ከወጣችሁ በኋላ የራሳችሁን ስራ ልትሰሩ ትችላላችሁ። አብዛኞቹ ተቋማት የስነ ልቦና አማካሪ ስለሚቀጥሩ ተቀጥራችሁ ልትሰሩበት ትችላላችሁ። በሳይኮሎጂ ቅጥር ማግኘት አይከብድም። በዚሁ በሂውማኒቲ ስር የምናገኘው ፊሎዞፊ ነው። ፊሎዞፊ የፍልስፍና ትምህርት ማለት ነው። በዚህ ዘርፍ እንግዲህ የተማሩት ወይም ልሂቃኖቹ ፊሎዞፊስት እየተባሉ ይጠራሉ። ፊሎዞፊስ የፍልስፍና ትምህርት ነው። ፍልስፍና ብዙ አይነት ፍልስፍና አለ እና ፊሎዞፊንም 4 ዓመት ነው የሚወስደው። ዲግሪያችሁ ለመማር 4 ዓመት ነው የሚወስደው። ከወጣችሁ በኋላ በብዛት አስተማሪዎች ነው የምትሆኑት። በፊሎዞፊ ተማራችሁ አስተማሪዎች ነው የምትሆኑት እንጂ ፊሎዞፊስቶች የሚቀጠሩበት ተቋም እስካሁን ኢትዮጵያ ውስጥ አላውቅም እኔ። በዚህ ስር በሂውማኒቲ ኤንድ ላንጉጅ ስር የምናገኘው ላንጉጅ ነው። ላንጉጅ ቋንቋዎች ናቸው። ለምሳሌ አሁን አዲስ አበባ ዩኒቨርሲቲ ብንወስድ በዚህ ተማሪዎች ፍሬሽማን ኮርስ ጨርሰው ዲፓርትመንቶችን ሲመርጡ ሶሻል ተማሪዎች ላንጉጅ አንደኛው ምርጫ ነው። የተለያዩ አይነት ቋንቋዎች አሉ፣ አማርኛ፣ አፋን ኦሮሞ፣ ትግረኛ ጨምሮ፣ አፋን ሶማሊ ጨምሮ የሌሎች የውጭ ሀገር ቋንቋዎችን ያካትታል። ሜይ ቢ እንግሊዝ ሊሆን ይችላል፣ ፖርቹጌዝ፣ አረቢክ፣ ቻይኒዝ፣ ሌሎች ሌሎች ቋንቋዎችም በዚህ ስር ይካተታሉ እና ሁሉም ዲፓርትመንቶች እንግዲህ የተወሰኑትን ሊሰጡ ይችላሉ። አንዳንዶቹ ደግሞ ትልልቅ ዩኒቨርሲቲዎች ደግሞ ሰፋ አድርገው ብዙ ዩኒቨርሲቲዎችን ብዙ ቋንቋዎችን የሚሰጡ ዩኒቨርሲቲዎች ሊኖሩ ይችላሉ ማለት ነው። እነዚህም ተምረን ከጨረስን በኋላ ምን እንሆናለን ካላችሁ ሜይ ቢ ወደ ውጭ ልትሄዱ ትችላላችሁ። ወደ ውጭ ሄዳችሁ ለምሳሌ ቻይኒዝ የተማረ ተማሪ፣ ቻይኒዝ ቋንቋ የቻለ ተማሪ ወደ ውጭ ቢሄድ፣ ወደ ቻይና ቢሄድ ብዙ ነገሩ ይቀልለታል፣ የተሻለ ፐርፎርማንስ ይኖረዋል። ሌሎችንም ስንመለከት በተመሳሳይ ፖርቹጌዝ ተምሮ ፖርቹጋል ለመሄድ ይቀልለታል። እዚሁ ሀገርም ቢሆን አስተማሪ የመሆን ቻንሱ ከፍተኛ ነው። በግሉ ማስተማር ይችላል፣ ተቀጥሮም ማስተማር ይችላል ማለት ነው። ወደ መጨረሻውና ወደ ዋናው ወደ ሶስተኛው ካታጎሪ ሳልፍ ቢዝነስ ኤንድ ኢኮኖሚክስ ካታጎሪ ነው። በዚህ ስር የምናገኘው የመጀመሪያው ኢኮኖሚክስ ነው። ኢኮኖሚክስ ካሉት ከሊስቶች መካከል ትንሽ የካልኩሌሽን ትምህርት የሆነው ትምህርት ኢኮኖሚክስ ነው። ጠንከር ጠንከር ያሉ ኮርሶች በውስጡ ይሰጡበታል። በኢኮኖሚክስ ስር አንድ ተማሪ በኢኮኖሚክስ ከተማረ ለመማር 4 ዓመት ነው የሚወስደው። 4 ዓመት ኢኮኖሚክስን ከተማረ በኋላ
የት ቦታ ሊሰራበት ይችላል ካላችሁኝ፣ ባንክን ጨምሮ አብዛኞቹ የግል እና የመንግስት ሴክተሮች ላይ ኢኮኖሚስቶች ይፈለጋሉ እና ኢኮኖሚክስ ተፈላጊ ትምህርት ነው፣ ብትማሩት ያዋጣቸዋል። በዚሁ ስር ሌላኛው ማኔጅመንት ነው። ማኔጅመንት አስተዳደር ማለት ነው። ቢዝነስ ማኔጅመንት ነው አሁን እያልኳቸው ያለሁት። ቢዝነስ ማኔጅመንት እንግዲህ የቢዝነስ አስተዳደር አመራር ማለት ነው እና ብዙ ቦታ ላይ እናገኛቸዋለን። ባንኮችን ጨምሮ አብዛኞቹ የግል ሴክተሮች ማኔጀሮችን ይፈልጋሉ። በዚህ ትምህርት ተምረው በተለይ ማስትሬታቸውን ከሰሩ በኋላ የተለያዩ ድርጅቶችን ማኔጅ ማድረግ የሚችሉ ማኔጀሮች በማኔጅመንት ትምህርት ይፈራሉ። አካውንቲንግ ተጠቃሽ እና ዋነኛ ፊልድ ነው። አካውንቲንግ እንደምታውቁት ባንኮች፣ ሌሎችም የግል ሴክተሮችም የመንግስት ሴክተሮችም ትንንሽ ተቋማት ሳይቀሩ አካውንታንትን ይቀጥራሉ። በአካውንቲንግ ተምሮ ስራ ማጣት ብዙም አይኖርም እና አካውንቲንግም ልክ እንደ ሌሎቹ ሁሉ 4 ዓመት ነው የሚወስድባቸው። ኮርሶቹም ብዙም አይከብዱም። ጠንክራችሁ ከተማራችሁ የምትጎዷቸው ናቸው አካውንቲንግ ኮርሶች። አካውንቲንግ ብዙ ቦታ ላይ መግባት የምትችሉበት ሙያ ነው። በዚሁ ስር የምናየው ፋይናንስ ነው። ፋይናንስ አንዳንድ ቦታዎች ላይ አካውንቲንግ ኤንድ ፋይናንስ ተብሎ ይሰጣል። በጣም ትንሽ ቦታዎች ላይ ደግሞ ፋይናንስ ብቻውን ሊሰጥ ይችላል እና ፋይናንስም ከአካውንቲንግ ጋር በጣም ሪሌተር ነው። ሞር ገንዘብ ነክ የሆኑ ነገሮች ላይ ትኩረት አድርጎ የሚሰራ ነው። ይህም በድርጅቶች በጣም ተፈላጊ ነው። በተለይ ትልልቅ ተቋማት ፋይናንስ ባለሙያዎችን ይቀጥራሉ። ማርኬቲንግ ማርኬቲንግ ማኔጅመንት በጣም ተፈላጊ በጣም ወሳኝ ትምህርት ነው። ማርኬቲንግ የገበያ ባለሙያ ማለት ነው። እንግዲህ ማርኬቲንግ የሚለው ስነግራችሁ ምንድን ነው ፎከስ አድርጎ የሚሰራው፣ ማርኬት ማለት ገበያ ነው አይደለ? ከስተመር ምን ይፈልጋል? ከስተመር ምን ይፈልጋል? ሶ ለዚህ ከስተመር ተስማሚ የሆነ ምርት እንዴት እናቅርብለት፣ ከስተመር እንዴት እናምጣ የሚለው ነው የሚሰራው ማርኬተር። በየትኛውም ቦታ ተፈላጊ ባለሙያዎች ናቸው የማርኬቲንግ ባለሙያዎች። ሁሉም ቦታ ላይ ባንኮችን ጨምሮ ሁሉም ትልልቅ የሆኑ ተቋማቶችንም ትንንሽ ተቋማቶችም ማርኬቲንግ ባለሙያዎችን ይቀጥራሉ። በዚህ ስር ሴልስም ስለሚማሩ ማርኬቲንግ ተማሪዎች ሴልስንም ስለሚያጠኑ ሴልስ ተብሎ ቅጥር ሲወጣም ይቀጠራሉ። ማርኬተር ተብሎም ቅጥር ሲወጣ ይቀጠራሉ። ሎጂስቲክስ ነው በዚህ ስር የምናገኘው ሌላኛው ዲፓርትመንት። ሎጂስቲክስ ከጭነትና ከጉዞ ጋር የተያያዘ ትምህርት ነው። አየር መንገድ ላይ ይሄ ወደቦች ላይ ምናምን እቃዎችን ከመቆጣጠር ጉዞዎችን ኮንትሮል ከማድረግ ጋር ተያይዞ የሎጂስቲክ ባለሙያዎች ያስፈልጋሉ እና ይሄ ሎጂስቲክስ እንደ ሌሎቹ 4 ዓመት ነው የሚፈጀው። ሁሉም ዩኒቨርሲቲዎች አይሰጡትም። አንዳንድ ዩኒቨርሲቲዎች ብቻ ናቸው ሎጂስቲክስን የሚሰጡት። አዋጭነት ያለው ፊልድ ነው። እያደገ እያደገ የሚሄድ ፊልድ ነው እና ሜቢ እንደወጣችሁ ቶሎ ቅጥር ባታገኙም፣ ግን ቅጥር ካገኛችሁ በኋላ እድገታችሁ ተፈላጊነታችሁ ከፍተኛ ነው የሚሆነው በዚህ ዲፓርትመንት። በመጨረሻም የምናየው በቢዝነስ ኤንድ ኢኮኖሚክስ ካታጎሪ ስር ቢዝነስ አድሚኒስትሬሽን እንዲሁም ቢዝነስ አንዳንድ ቦታዎች ላይ ቢዝነስ አድሚኒስትሬሽን ኤንድ ኢንፎርሜሽን ሲስተም ተብሎ ይሰጣል። አንዳንድ ቦታዎች ላይ ደግሞ ቢዝነስ አድሚኒስትሬሽን ብቻ ሆኖ ይሰጣል። ይሄ ቀጥታ ኮኔክት የሚገናኘው ከቢዝነስ ጋር ነው። አንድ ሰው እንዴት ቢዝነሱን ማኔጅ ማድረግ እንዴት ማስተዳደር ይችላል የሚለውን ነው የሚያጠነው። ኢንፎርሜሽን ሲስተም ሲጨመርበት ደግሞ እንዴት ኢንፎርሜሽን ሲስተምን ከቢዝነስ አድሚኒስትሬሽን ጋር አገናኝተን እንሰጣለን የሚለውን ነው የሚያጠና። አዲስ አበባ ዩኒቨርሲቲን ጨምሮ ብዙ ቦታዎች ላይ ይሰጣል ይሄ ኮርስ ቢዝነስ አድሚኒስትሬሽን እና 4 ዓመት ነው ይሄም የሚወስደው። ኮርሶቹ ትንሽ ጠጠር ሊሉባችሁ ይችላል። ኮዲንግ ቢዝነስ አድሚኒስትሬሽን ብቻ ካልሆነ ኢንፎርሜሽን ሲስተም ከተጨማሪ ኮዲንግ ጭምር ይኖረዋል። የተለያዩ የኮዲንግ ኮርሶችን ትወስዳላችሁ እና ኦልሬዲ እነዚህን ይመስላሉ ማለት ነው። ለመከለስ ያክል በሶሻል ሳይንስ ካታጎሪ ስል ፖለቲካል ሳይንስ፣ ፐብሊክ ሪሌሽን፣ ጆርናሊዝም፣ አፕላይድ ጂኦግራፊ፣ ሂስትሪ፣ ሶሻል ወርክ፣ ፐብሊክ አድሚኒስትሬሽን ኤንድ ዴቨሎፕመንት ማኔጅመንት፣ ቲያትሪካል አርት፣ በሎ ስር ደግሞ ራሱ ሎ አለ። ሎ ተብሎ የሚሰጠው ወታችሁ ጠበቃ፣ ዳኛ፣ አቃቢ ህግ ልትሆኑ ትችላላችሁ። በሂውማኒቲ ኤንድ ላንጉጅ ስር ደግሞ ሳይኮሎጂ፣ ፊሎዞፊ፣ ላንጉጅ እነዚህን አካተናል። ቢዝነስ ኤንድ ኢኮኖሚክስ ስር ኢኮኖሚክስ፣ ማኔጅመንት፣ አካውንቲንግ፣ ፋይናንስ፣ ማርኬቲንግ፣ ሎጂስቲክስ፣ ቢዝነስ አድሚኒስትሬሽን
እንዲሁም ቢዝነስ አድሚኒስትሬሽን ኤንድ ኢንፎርሜሽን ሲስተም፣ እነዚህ ሁሉ ለሶሻል ሳይንስ የሚሰጡ ዲፓርትመንት ናቸው። አብዛኞቹ ኦልሞስት ሁሉም በሚባል መልኩ ፍሬሽማን ኮርስን ጨምሮ 4 ዓመት ነው የሚወስዱት። ከሎ ውጭ ሎው ነው 6 ዓመት የሚወስደው። ሎውን ደግሞ ለመማር ሲኦሲ ያለው ሲኦሲ ተፈትናችሁ ነው የምትገቡበት። ሌሎቹ ግን ተመሳሳይ ናቸው፣ እኩል እንትን ነው የሚሰጣቸው እና ወታችሁ የት ቦታ እንደሚገቡ ደግሞ በተወሰነ ጊዜ ቢሆን ለመናገር ሞክር ያለው ዘወትር ትምህርታዊ መረጃዎችን ጠቃሚ ጠቃሚ መረጃዎችን ለእናንተ እናደርሳለን በዚህ ቻናል። የቻናላችን ቤተሰብ ካልሆናችሁ ቻናላችን ቤተሰብ መሆን አትርሱ። እናመሰግናለን። ሀሳብ አስተያየት ካላችሁ በቀጣይ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልን። እናመሰግናለን።